ጆ ባይደን በሰባ ስምንተኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የአለም መሪዎች በሩሲያ ላይ በጽናትና በአንድነት ይቆሙ ዘንድ ጥሪ አቅርበዋል በሌላም ዜና ባይደን የማይከላይሲ ሀገራት መሪዎች የቻይናና የሩሲያን ተጽዕኖ ፈጣሪነት በጽናት ይዋጉ ዘንድ ከጎናቸዋለን ሲሉ ተነሱ ብለዋቸዋል የኢራኑ ፕሬዚደንት ኢብራሂም ረይዚ በበኩላቸው በመላው ዓለም የጦርነት እሳት እያራገበች ነው ወዲያም የዩክሬን ጦርነት እንዳበቃ በጽናት ቆማለይ ሲሉ በዚያው በመንግስታቱ ድርጅት ጠቅላላ ጉባኤ ፊት አሜሪካ ካናብ ጠልጥለዋታል። ክሬምሊን በበኩሉ ዛሬ ባወጣው መግለጫው ሩሲያና ቻይና ከምዕራባኑ ጋር ወደ ጦርነት ለመግባት መቃረባቸውን አስታውቋል ይህንኑ ርእሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በ ያልቀለ ይህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያልተሰማበት ጉድ የለም ይላሉ ታዛቢዎቹ በእርግጥም አሜሪካ ሲያሻት በማይቀቧ ሲላትም በጦር ኃይሏ የምታስፈራራት ወዲያም በቀጠናዊ ባላንጣዋ እስራኤል እጅ እንደ ሻማ ልታስጠፋት መቆሟን የምትገልጠዋ ኢራን ፕሬዚደንቷ ኢብራሂም ራይዚ አዚያው ማዤቷ ድረስ ተጉዘው አሜሪካን ወንጀሏንና ኃጢአቷን በዓለም መንግስታት ፊት እያወጡ አስጥተውታል ኢራንና አሜሪካ የተካረሩበት ጉዳያቸው በመካከል ለኛው ምስራቅ ምስቅልቅል ጉዳይ ብቻ አይደለም። ኢራን በዩክሬን ጦርነት ውስጥ ሩሲያ አሩሲያ የሰዋልባይ ጦር አውሮፕላኖችና የሚሳይል ድጋፍ ትሰጣለች በሚል ከአሜሪካ ከማዕቀብ ያለፈበት ትር እንደተዘጋጀላት ሲገለጥ ይነበባል አሜሪካ ኢራንን በዚያ መልኩ ስትወነጅላት ራሱ አገል ለዩክሬን በብዙ ቢሊዮን ዶላር የሚለካ የወታደራዊ ድጋፏን ትሰጣለች አሜሪካ አሜሪካ ከዚያም ውጪ በአጋር አባርነት የሰበሰበቻቸውን ሀገራትና መንግስታት አስተባብራት ጥሪታቸውን እያሟጠጡ ለዩክሬን ይሰጡ ዘንድ ከማስገደድ ያልተለየ ትእዛዟን ስትሰጥ ይታያል ያንን ተከትሎም ነው የኢራኑ ፕሬዚደንት ኢብራሂም ራይዚ አሜሪካን እንዳውሎ ነፋስ እብቅ ያበራዩት ይህ አሜሪካ መሪዎች ግብር በዚህ ብቻ የሚገለጥም አለሆነም በዚያች ሀገር ፕሬዚደንቶች ታሪክ አዛውንቱ ወይም እድሜ ጠገቡ ሰው ጆ ባይደን በዚያው በማዠታቸው ተጠግተው በተሰባሰቡት የአለም መሪዎች ፊት ሩሲያና ቻይና በሌሉበት ማለት ነው ሀገራትና መንግስታቱ በሩሲያ ላይ በንድ ግንባር ቆመው ለጦርነት ይከቱ ዘንድ ተማጽ ተጽዕኖዋል የተባለው ባይደን በዚያ የመንግስታቱ ድርጅት ጠቅላላ ጉባኤ ተሰብሳቢዎቹ የዓለም መሪዎች ፊት በሩሲያ ጉዳይ በሰጡት ሰፊ ማብራሪያ ዩክሬንን ዝም ብለን በሩሲያ ክራንቻ ተላምጣ እንድት ታልቅ ከፈቀድን እወቁት ግልጥ የሆነላችሁ አንድም ሀገር በሩሲያ ከመዋረድና ክብሩ ከመደፈራ ይተርፍምን ያሉት ባይደን እየታገሉ የሚያወጡት በሚመስለው ድምፃቸው ሞስኮ የዩክሬንን ህጻናት በማጋዝ ሀብት በመዝረፍና ሀገሪቱን በማፈራረሱ ወዲህም ደግሞ ጦርነቱን በማራዘም የሀያላኑን ክንድ ለማዛልና የድጋፍ አቅርቦቶቻቸውን በሙሉ ወደ ራሱ አለማድረግ ወዲያም የምስራቅ አውሮፓን ቀጠና ሀገራት ወደ ቀደመው የሶቪየት ህብረት ዘመን ይዞታነትን ለመጠቅለል አቆትማ መቆሟን ገልጠዋል በማጠቃለያ ንግግራቸው ሩሲያ በዩክሬን ወረራዋ በተገቢው ከተመታች አፍራም አርፋም ትቀመጣለች ለዚህ ደግሞ የሁላችንም ትብብርና ጽናት ያስፈልጋልን ነው ያሉት ሰውየው ወዲህ በቀጣይ ምርጫ የድሜያቸው ቢሉ የአመራር ጥበብና ብቃታቸው ጉዳይ ከሀሜት አልፎና ተርፎ ለራሳቸው ተገልጦላቸው ከማንም በላይ ሰራለው ሲሉ ያላቸውን ወኒያቸውን ማስቆጣታቸው ይታወቃል ባይደን በዩክሬን የተነሳ ያንን ሁሉ ኃይላቸው ያስጨረሰ ንግግር ያናገራቸው ታዲያ ውስጡን ለቄ ሲሉትን ሆኖ ጉዳዩ ኢትዮጵያው በሀገር ቤት በዩክሬን ጉዳይ በያዙት አቋም ከገዛ ሀገራቸው የሪፐብሊከን ፓርቲው አካላት መገላሉና ተቃውሞ በርትቶባቸዋልና በተዘዋዋሪ መልእክቱ ለሪፐብሊካኖችን መሆኑ ነው የተገለጠው ወዲያም ደግሞ ባይደንን ሲያቀብጣቸው ይሁን የቀን ጎዶሎ ሆኖ በምስራቅ አውሮፓ ባልካን ቀጠና የኔቶን ኃይል አጠናክረው እየመሩ እየሰነቁና እያስታጠቁ የማስደፈጣቸው ነገር ውስጥ ውስጣቸውን እየከነከነ ቁጭት ውስጥ ጥሏቸዋል የሚባለው ከዚያ ባለፈ ደግሞ ባይደን በርሳቸው ቀመሪ ያሰሉት አንድ ሌላ ነገር እንዳለ የሚታያል ያው ሌሎቹ ሀገራት በዩክሬን ጦርነት የኔ ብለው በጋራ ይቆሙ ዘንድ ለማድረግ እርዳ ተራዳ መሆኑ ነው ያኔ ታዲያ ሌሎቹ ሀገራት በአልሰሜን ግባ በለው በዩክሬን ጦርነት ዘለው ግፍጥ የሚሉ ከሆነ አሜሪካኖቹ በሚያውቁበት ቀድሞውንም በተካኑበት ስሌታቸውና ስልታቸው እነርሱን ጥርስ ከተው አበስ ብለው መውጣት ያንን ያልማሉ ባይደን ይሁንና ግን በአሁኑ የዓለም ተጨባጭ እውነታ ማንም ከአሜሪካ ወግኖ ከሌሎች ሀገራት ጋር ደመቃባትን የሚፈልግ እንደሌለ ይገለጣል የባይደን አስተዳደር በቅርቡ ለሴኔቱ ባቀረበው መጠይቅ ለዩክሬን የ24 ቢሊዮን ዶላር ወታደራዊና ሰብአይ ድጋፍ ይጸድቅለት ዘንድ ቢያወተውትም ሪፐብሊካኖቹ ግን ወይ ፍንክቻ አባቢለዋ ልጅ ሲሉ በተቃውሟቸው መጽናታቸው ለፕሬዚደንቱ በድሜ ጫናቸው ላይ ሌላና ከባድ ሸክም ሆኖባቸው ደርቦ ይገባቸዋልም የተባለው ባይደን አንድ ነገር ግልጥ ላድርግላችሁ ሲሉም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፊት ቆመው በዚህ ግልጥ በሆነ የሩሲያ ዩክሬን ወረራ መቃወምና ከዩክሬን ጀግና ህዝብ ጋር መቆም አለብን ያለበለዚያ ግን ዛሬ ዩክሬን ተወራለች ነገና ከነገ ወዲያ ደግሞ ሌሎቹ ያሰፈሰፉ ወራሪዎች ሌሎች ሀገራትን ለመውረር ሰፊ መንገድ ያገኛሉ ሲሉ አብራርተዋል ባይደን ሌሎች ወራሪዎች ያሏት በቀጥታ ቻይናን ተወራሪ ያደረጓት ደግሞ የታይዋን ደሴትን መሆኑን ውስጥ አዋቂዎቹና የነገር ሰንጣቂዎቹ መንዝረው ሌላውና የባይደን አስተዳደር ከፍተኛ ባለስልጣን የአሜሪካዊ የመከላከያ ሚኒስትር ጦረተኛው ጀነራል ሎይድ ኦስቲን በበኩላቸው በጀርመን ራምስታይን ፊልድ በሰጡት አስተያየት እንደተለመደው የአገር አባሮች ሀገራት ሲሉ ተጨማሪ የአየር መከላከያ ያዋጡ ዘንድ ግፊታቸውን ማበርታታቸው ተገልጧል ሌላውና በዚያ የተባበሩት መንግስታት ድርጅት ሰባ ስምንተኛ ጠቅላላ ጉባኤ የተሰማው አዲስ ዜና የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተገናኝተው መምከራቸው ሲገለጥ ዘለንስኪ እኛን በሀገር ቤት ከህዝባቸው በቀጠናው ደግሞ ከፍልስጤማውያኑ ተዋጊ አንጃዎች አመስና ያላክሰ ብርጌድ ኃይሎች ወዲያም ከሊበንሱ አሸባሪ ቡድን ሀዝቦላ አበሳቸው የበዛውን ሰው ኔታንያሁን እንዲህ ነው ያሏቸው አሁን ከሶ የምጠብቀው ብዙ ነገር አለኝ ዘለንስኪ ይህንን ተናግረው ሲጠብቁ ዝምታን ከኔታንያሁ ፊት ማንበባቸው ዳግም እንዲጠይቁ ሲያደርጋቸው ነገር በልባቸው ሞልቶ የፈሰሰባቸው ሰው ኔታንያሁ ዝምታ ከወርቅ በላይ ሚዛን ደፍቶ ዋጋለውን ያሏቸው ሰዎቻቸው በተዘዋዋሪ ቁርጥ አነጋገር ኔታንያሁ ከእስራኤሉ ጠቅላይ ሚኒስትር ጽህፈት ቤት የወጣው መግለጫ እንደሚያሳየው ታዲያ በኔታንያሁና በዘለንስኪ መካከል የተደረገ ውይይት የወዳጅነት እና እስራኤልም በሰብአይ ድጋፍና የዩክሬንን ምድር ከፈንጂ ነጻ በማድረጉ ሂደት ድጋፏ እንደምታደርግ አስታውቋል ዘለንስኪ በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አጋጣሚ ከእስራኤሉ የደህንነት ተቋም የመውሳድ ዋና ዳይሬክተር ዴቪድ በርኔጋርም ጋርም ተገናኝተው ጥልቅ ምክክር ማድረጋቸው ማድረጋቸውን ተሰማው የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በዚያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግራቸው ሩሲያን ሲወነጅሏት በምግብ በኃይልና በህፃናት ጦርነት ይዛለች ነው አሏት ዘለንስኪ አሉ በዚያ በቀላው አይናቸውና በተቆጣው ስሜታቸው በመነጋገሪያ ትሮኖሱ ወጥተው ወራሪያችን ሩሲያ ብዙ ነገሮችን እንደ ጦር መሳሪያ ትጠቀማለች በተለይም ደግሞ የጥራጥሬና የቅባት ምርቶቻችን ወደ ተቀራው ዓለም እንዳይንቀሳቀሱ መከልከሉ ለዩክሬን ብቻም ሳይሆን ጉዳቱ የሚተርፈው ለእያንዳ አንዳንዳችሁ ወይም ለሁልህም ነው ሲሉ ተደምጠዋል በኒውክለር ወይም በጅምላ ጨራሽ የጦር መሳሪያ በአንድ ጊዜ ማለቅ አንድ ነገር ነው ነገር ግን በረሃብ ተሰቃይቶ መሞት ደግሞ ለዚህ ቤት ይቅር ትርጉሙ ነው ያሉት ዘለንስኪ በማጠቃለያቸውም ሩሲያ ከዩክሬን አግዛ የወሰደቻቸውን ህጻናት የምታስተምራቸው ፈጽሞ የዩክሬንን ጥላቻ ሲሆን ህጻናቱ በዚህ ወቅት ከቤተሰቦቻቸው ሙሉ በሙሉ ተቆራርጠዋል ይሄ ደግሞ በግልጥ አነጋገር የዘር ማጥፋት ነው ብለዋል ሩሲያ አዲስና ማንም ያልተዋጋበትንም ያልተዋ ጸጋውን አዲስ የጦር ስልት ከፍታለይ ሲሉ አጠቃለዋል ዘለንስኪ ዘለንስኪ። ምንተኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አዳራሹ የሰፋቸው ነገር ግን ደግሞ ሰማይና ምድር የጠበባቸው ሆነው የተሳሉት የአሜሪካው ፕሬዚደንት ጆ ባይደን በኒውዮርኩ ስብሰባ ከማዕከላዊ እስያ ቀጠና ሀገራት መሪዎች ጋር መምከራቸውን የተገለጠው ምክክራቸው ደግሞ የቻይናና የሩሲያን ተጽዕኖ ፈጣሪነት ለመቀልበስ መሆኑ ነው የተነገረው በኒውዮርክ የተደረገው የሲአምስት ፕላስ ዋን ስብሰባ ካካ ተታቸው ሀገራትና መሪዎች መካከል የካዛኪስታኑ ፕሬዚደንት ቋሲም ጆማር ቶካይቭ የቱርክሜኒስታን ፕሬዚደንት ጉርባንጉሊ በርድ ሙሐመድዎው የኡዝቤኪስታኑ ፕሬዚደንት ሻፍካት ሚርድዮቭ የኪርጊዝስታኑ ፕሬዚደንት ሳጅር ጃፕሮቭ የታጂክስታኑ የታጂኪስታኑ ፕሬዚደንት ኤማሙሊ ራሙን እንደሆኑ ተገልጧል ባይደን ከዚያ የማዕከላዊሰያ ቀጠና ሀገራት መሪዎች ስብሰባ በኋላ በሰጡት ማብራሪያ የቀጠናው ሀገራትና የአሜሪካ ግንኙነት በታሪካዊ ነጥብ ላይ ይገኛልና የቻይናና ሩሲያን የተባበረ ኃይል ለማዳሸቅ በምናደርገው ርብርብ ከኛ ጋር ቆማችሁ ያሉት ለጦርነት ተዘጋጁ ማለት መሆኑ ነው ሞስኮውና ቤጂንግ በዩክሬን ጦርነት የያዙት አቋም አንድ መሆኑን የአሜሪካን አቋም ቢሆን ያው ነው ሲል የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል በቅርቡ የሩሲያና የቻይና የውጭ ጉዳይ ሚኒስትሮች ሰርጌይ ላቭሮቭ ና ዋንጊ ከተወያዩ ወዲህ የሁለቱ ሀገራት የቻይናና የሩሲያ ግንኙነት እጅጉን ከሚነገረውን በላይ መጠናከሩ ይገለጣል የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች አሜሪካ የያዘችውን ሩሲያና የጸረ ቻይና አቋም አስመልክተው ከእንግዲህ ያለ ኃይል እርምጃ ሁሉም ያበቃ ነው ሲሉ መደማደማቸው ይታወቃል ቻይና በሩሲያና ዩክሬን መካከል ይበጃል ያለችውን ባለ 12 ነጥብ የሰላም ሀሳብ ብታቀርብም በዩክሬን በኩል ግን ሙሉ በሙሉ ውድቅ መሆኑም አይዘነጋም የሰሞኑ የሩሲያና ዩክሬን ጦርነት እጅጉን የከፋና የተጠናከረ መሆኑ ይገለጣል በዚያም የተነሳ ይላሉ የአሜሪካዊ የመከላከያ ሚኒስትር ሎይድ አውስቲን በሰጡት ማብራሪያ የአሜሪካኖቹ ስሪቶች ኤምዋን አብርሃምስ ታንኮች ወደሚገባው ዩክሬን ጦርነት ቶሎ ወደ ስራ ይገባሉ ብለዋል እኛ የአሜሪካዎቹ የኤምዋን አብራምስ ታንኮች በዩክሬን እጅ ከገቡ በመልሶ ማጥቃቱም ይሆን በመከላከሉም ቁልፍ ሚና አላቸው ሲሉ ኦስቲን ተመጻድቀዋል አሜሪካ ስሪቶቹ የኤምዋን አብራምስ ስታንኮች የሚጎርሱት ጥይት ቢሉ ሌላው ቀርቶ የሚሄዱበት የሚያልፉበት መንገድ ሳይቀር የጤና ችግር ያስከትላሉ ነው የሚባለው ካንሰርና የወሊድ ችግር ይሄ ማለት ደግሞ የከፋ አካል ጉዳት ያለባቸው ህጻናት ናቸው የሚወለዱት ማለት ነው ይህ በእንዲህ ለሩሲያና ቻይና የግዴታ ከምዕራባያን መንግስታትና ሀገራት ጋር ወደ ጦርነት መግባት አለባቸው ሲል ክሬምሊን አስታውቋል ያንን ተከትለውም የሩሲያ የጦር መርከቦች በባልካን ባህር የቀጥታ ተኩስ የጦር ልምምድ መጀመራቸውን ይህ የመከላከያ ሚኒስቴር አስታውቋል ወዲህም ደግሞ የሩሲያና የኢራን ከፍተኛ የጦር አዛዦች በመከላከያ ትብብር ዙሪያ በጥልቅ መምከራቸው ተገልጧል ትናንት አመሻሹን ለሁለትዮሽ ወታደራዊ ውይይት ተህራን የገቡት የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጎ በኢራኑ ጦር ኃይል ዋና አዛዥ ሜጀር ጀነራል መሐመድ ሁሴን ባጌሪ የሞቅ አቀባበል ተደርጎላቸው አፍላፍ ገጥመው መዶለታቸውና መደማደማቸው ታውቋል በዚያ የሁለቱ ሀገራት ጎምቱ ጎምቱ የጦር መሪዎች መካከል በተደረገ ውይይትም የኢራኑ ጦር ኃይል ዋና አዛዥ ባጌሪ እንዳሉት ይሄ ዘመን ለብቻ የሚደረግ መፈርጠጥ ያበቃበትና የሁሉም ለሁሉም የሆነች አለም መገንባት የጀመረችበት ጊዜ መሆኑ ይታያል ነው ያሉት ይህ ሁለቱ ሀገራት የጦር መሪዎች በማጠቃለያቸውም በዩኒቨርሲቲ ደረጃ ያሉ ተማሪዎቻቸውን ያንዳቸው ባንዳቸው ያላቸው መላላክና በሁለቱ ሀገራት የጦር ኃይሎች መካከልም ተደጋጋሚ የጦር ልምምድ ማድረግ እንደሚያስፈልግ ተግባብተዋል አለም የሰላም ማጣቷና የታላላቅ ጦርነቶች ሲጎሰሙባት ወዲያም የተፈጥሮ አደጋዎቹ ከአጽናፍ አጽናፍ በዘግናኝ ዘገባነት ሲራገቡባት ያማነሳት የተባለ ይመስል ደግሞ በአለም ገበያ የነዳይ ዘይት ዋጋ ሰማይ የመርገጡ ዜና ተሰምቷል ይህ ነዳይ ዘይት ዋጋ በበርሜል 9472 ዶላር ገብቷል ነው የሚባለው የነዳይ ዘይት ዋጋ እንዲህ እንዲንር ካደረጉት ምክንያት በዋናነት የነዳጅ አምራቾቹ ሀገራት የምርት መጠናቸውን መቀነሳቸውና የዋጋ መጠን መቁረጣቸውም ነው ይህ ደግሞ ሌላውና በተለይም የድሃው አለም አዲሱ በሽታ ነው ይሄ ዘመን የበርካታ ሀገራት መንግስታት መዳከምና የእርስ በርስ ጦርነቶች የአሸባሪ ኃይሎች መጠናከርና ከአንዳንድ ሀገራት የስም መንግስታት ልዩነት ማጣት የመፈንቅለ መንግስት የሰዎች ልቅና ገደባ ስደት የሀገራትና ሀገራት ጦርነትም ለጦርነትም ዝግጅት ከሰው ሰራሹ ሲጠቀሱ ከተፈጥሮ ደግሞ የአየር ንብረት ለውጡ የከፋ ድርቅና የጎርፍ ሰቆቃ ይጠቀሳል ትንታኔ ዘገባውን ስናዘጋጅ በዋቢነት ዩራዣ ሪቪውን ዩሮሜዳንን ላቲነን ቮይስ ኦፍ አሜሪካን ማላይ ሜይልን ሜይል ኦንላይንን ዩሮኒውስን ሚሊታሪ ታይምስን ዘአሜሪካን አሜሪካን አሻይ ሲምቡን ሪውተርስን ዘ ኔሽንን ኢንዲፐንደንትን ሲንንን ዩኔት ኒውስን አሶሽትድ ፕሬስና ዘዲፌንስ ፖስትን ተጠቅመናል